በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ያለህን ሸጠህ ለድሆች ስጥ ያለህን ሸጠህ ለድሆች ስጥ የማቴዎስ ወንጌል ምዕራፍ 19 ቁጥር 16 እስከ 22 ያለውን በጸሎት መንፈስ ሆነን እናነባዋለን። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞቹን አለው? ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንማ ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረት ብዙ የሆነ የተገኘህልን ትርፍ የሆንከን መዳን የሆንከን ሕይወት ሰንበት የሆንከን አንተ ነህና እናመሰግንሃለን። ሕይወታችንን ወደ ሕልውና ያመጣ ሥጋና ነፍሳችንን አጥንትና ጅማታችንን ያዋቀርክ እስትንፋሳችንን ዛሬም በበላይነት የምትመራ ጌታ በእውነት ለአንተ አክብሮት እናቀርብልሃለን። በሕይወታችን ብዙ ባክነናል፣ ብዙ ሽተናል፣ ፈልገን አግኝተናል፣ ሽተንም ርቆናል። በዚህ ሁሉ ውስጥ ግን ከአንተ በቀር መልስ ከአንተ በቀር የልብ ረፍት የለምና በእውነት እናመሰግንሃለን። ጌታ እግዚአብሔር ሆይ ለማግኘት ማግኘትን መርህ አድርገን ብዙ ዘመን ባክነናል። ለማግኘት ማጣት መርህ መሆኑን ያንተ መንግሥት ነግሮናል። ጌታ ሆይ ዓለምን ስንከስር አንተን ስለምናተርፍ፣ የዓለምን ክብር ስናጣ በአንተ ክብር ስለምንዋጅ በእውነት እናመሰግንሃለን። እንደ ቸርነት ምድራችን ሕፃናቶች ተባርከው የሚያድጉበት፣ ወጣቶች ራእያቸውን የሚያሳኩበት፣ ጎልማሶች በእምነት የሚያድሩበት፣ አረጋውያን መርቀው በደስታ የሚያልፉበት እንዲሆን እንማጸንሃለን። ስለ ቸርነትህ ጌታ ሆይ የሕይወታችንን ክፍተት እንድትሞላ ጥማታችንን በመንፈስ ቅዱስ እንድታረካ በሕይወታችን ሰላምና ደስታ መልስ ሆነህ እንድታሳርፈን አቤቱ እንማጸንሃለን። ከእምነት ወጥተን በስሌት ከጸሎት ወጥተን በጉልበት መራመዳችንን አቤቱ ከልክል። እንደ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ያለህን ሸጠህ ለድሆች ስጥ የሚል ነው። በዚህ ቃል ብዙዎች ይህንን ዓለም ንቀዋል።
በዚህ ቃል ብዙዎች የምናኔ ሕይወትን ጀምረዋል። እነንጦንስ በዚህ ቃል እንደተማረኩና ለዚህ ቃል እንደታዘዙ ታሪካቸው ይነግረናል። የምናኔ ሕይወት ለእያንዳንዱ ክርስቲያን የተመደበ እንጂ ለጥቂት መናንያን ወይም ለጥቂት መነኮሳት የታቀደ አይደለም። እያንዳንዱ ክርስቲያን በዚህ ዓለም ላይ ሲኖር መስቀልን ከፊቱ ዓለምን ከኋላው አድርጎ መኖር አለበት። ሁሉን ለማግኘት የእግዚአብሔር መንግሥት መርህ ሁሉን ማጣት ነው። ሁሉን ለማትረፍ የእግዚአብሔር መንግሥት መርህ ሁሉን መክሰር ነው። ከምድር ካልጎደለብን በሰማይ ሊሞላልን አይችልም። በሰዎች ካልተገፋንም ወደ እግዚአብሔር ልንጠጋ አንችልም። መራራ የሚመስሉ ሁሉ ሰማያዊውን ጣዕም የሚያለማምዱን ናቸው። እግዚአብሔር መራራውንም ለበጎ አድርጎታል። ክፉ ነገር ሲመጣብን እንደነግጣለን። ክፉ ነገር እንደመጣብን የሚያውቀው እግዚአብሔር ግን አይደነግጥም። ለምን ስንል እግዚአብሔር ከክፉ ነገርም ደግ ነገር ማውጣት ስለሚችል ነው። ክፉ የመሰሉን ነገሮች መልካም ሊሆኑ፣ መልካም የመሰሉን ነገሮችም ክፉ ሊሆኑ ይችላሉ። የሰው ልጅ አቅሙ የተወሰነ ፍጡር ብቻ ሳይሆን እውቀቱ የተወሰነ ፍጡርም ነው። ስላሉን ነገሮችና ስለጎደሉብን ነገሮች እንኳ በቂ እውቀት የለንም። አንዳንዶቻችን ጨብጠን የምንለምን የምንሻው ነገር ተገኝቷል፣ ግን ማየት አልቻልንም። በጸሎት መልሱ ላይ ማመስገን የሚገባው ሰው ገና እየጸለየ ነው ያለው። ያለንን ለማወቅም እግዚአብሔር ያስፈልገናል። የምንጸልየው የሌለንን ለማግኘት ብቻ አይደለም፣ ያለንን ለማየትም ነው። የምንጸልየው የሌለንን ለማግኘት ብቻ አይደለም፣ ያለንን ለማየትም ነው። መንፈሳዊ ዓይኖቻችን ሲበሩ የጎደለን ምንም ነገር አለመኖሩ ይገባናል። የሚያውከንን ነገር ስናየው የዚህ ዓለም መግባትና መውጣት የዚህ ዓለም መዝራትና ማጨድ ነው። የእግዚአብሔርን ቃል መስማት ምንም አያውቅም። ዜና ስንሰማ እንታወካለን። መዘመር ምንም አያውቅም። ዘፈን ስንሰማ እንረበሻለን። የእምነት ቃል መናገር ምንም አያውቅም። ሰዋዊ ፉከራ ግን ያውከናል። መንፈሳዊ አንድነት ምንም አያውቅም። አጉል ባልንጀርነት ሕይወታችንን ይበጠብጠዋል። የሚያውኩን ነገሮች ሁሉ የቀሪው ዓለም ባህሪዎች ናቸው። ጌታችን ኢየሱስ ክርስቶስ እርካታ ላጣ ለአንድ ሰው ያለህን ሸጠ ለድሆች ስጣለው። የሰው ልጅ ለማግኘት ብሎ ብዙ ይደክማል። ካገኘ በኋላ ደግሞ በእርካታ እጦት ይሰቃያል። እርካታ ማጣት ሕመም አለው። እርካታ ያጡ ሰዎች አጠገባቸው ለሚኖሩ ሰዎችም ከቁስል ይልቅ የመጠዝጠዝ አቅም አላቸው። እርካታ ማጣት ሐዘን አለው። ጨለምተኛ ልብና የጨፈገገ ፊት ይዘን የምንኖረው እርካታ ስለሌለንም ነው። ብዙ ሰዎች በራሳቸው ደስተኛ አይደሉም። በራሴ ላይ የበላይ ካልሆንኩኝ በማን ላይ ልሆን እችላለሁ ይላሉ።
ራሳቸውን መግዛት ባለመቻላቸው አስበው መናገር ሳይችሉ ቀርተው ተናግረው በማሰባቸው ብዙ ሰዎች እርካታ የላቸው። ብዙ ሰዎች አጠገባቸው ባሉ ሰዎችም እርካታ የላቸው። ሰው ሆነው ከሰው ጋራ ህብረት ማድረግ ሲገባቸው ሰው ሆነው የመልአክ ጓደኛ ይፈልጋሉ። ስለዚህም በሕይወታቸው የማይሆን ነገርን ስለሚፈልጉ በእነሱ የሌለውን ነገር ከሌሎች ስለሚከጅሉ እርካታ የላቸው። እርካታ ማጣት በዚህ ዘመን ላይ ከድሆች ይልቅ የባለጠጎች ፈተና ነው። ሁሉም ረሃብ እንደሆነ እግዚአብሔር ብቻ ያውቀዋል። አንዱ ሆዱን የራበው፣ አንዱ ህሊናውን የራበው፣ ሁሉም ግን ረሃብተኞች እንደሆኑ እግዚአብሔር ያውቀዋል። በሁሉ ቤት ውስጥ ድብቅ ለቅሶ እንዳለ የሚያውቀው መድኃኔዓለም ብቻ ነው። እነሱማ ምን አለባቸው የምንላቸው ሰዎች ከእኛ ይልቅ ብዙ አለባቸው። አዎ፣ የሰው ሕይወቱ በመልኩ አይለካም። የሰው ሕይወቱ በቤቱ አይለካም። የሰው ሕይወቱ በሚያሽከረክረው ነገርም አይለካም። የሰው ሕይወቱ ባለው ተቋምና ሀብቱም አይለካም። አለመርካት የምንፈልገውን ባለማወቅም የሚመጣ ነው። ብዙ ሰው የሚፈልገውን አያውቅም። ብዙ ወገን የሚፈልገውን አያውቅም። የሚፈልገውን የማያውቅ ሰው ለጠቡ ድንበር የለውም። ዘለዓለም ከራሱና ከሌሎች ጋር ሲጋጭ ነው የሚኖረው። የሚፈልገውን የማያውቅ ሰው ሁል ጊዜ ከሳሽ ነው። ለእኔ አለመርካት ምክንያቱ እነገሌ ናቸው ነው የሚለው። እግዚአብሔር የሚባርከን የሌለንም በመስጠት ብቻ ሳይሆን ያለንም በማሳወቅም ነው። አዎ፣ እርካታን ከምናጣባቸው ነገሮች አንዱ ማድረግ የሚገባንን ነገር አለማድረጋችን ነው። የእግዚአብሔር ትእዛዛት ሲሰሙ ጣፋጮች ናቸው። የእግዚአብሔርን ትእዛዝ ለመኖር ስንነሳ ግን ለብዙዎቻችን ዳገት ይሆንብናል፣ ምሬት ይሆንብናል። ማድረግ የሚገባንን ነገር አለማድረግ እርሱ እርካታችንን ይዋጋዋል። ከምንደፋው ምግብ ብዙ ረሃብተኞች አሉ። ከምንደፋው ውሃ ብዙ ጥማተኞች አሉ። ከምንጥለው ልብስ ብዙ እሩዛን አሉ። ብዙ እስረኞች እማናውቃቸው አይደለም፣ ወዳጆቻችንን እስከ ዛሬ አልጠየቅናቸው። እስር ቤት ማለት ማንም ሰው ሊገባበት የሚችል የሕይወት ገጠመኝ ነው። እኔ ራሴን እዛ ቦታ አላገኘውም ብለን እምንፎክርበት አይደለም። እኔ እስር ቤትን በምጎበኝበት ዘመን ሁለት የአገሪቱ ጠቅላይ ሚኒስትሮች ነበሩ። በተለያየ ዘመን የነበሩ ሁለት የአገሪቱ ጠቅላይ ሚኒስትሮች ነበሩ። ሀገርን የመሩ የመጨረሻ ባለስልጣኖችና ጥብቆ የሰረቀው የመጨረሻው ድሃ የሚገናኙት እስር ቤት ነው። ነጋችንን መጠየቅ ነው ዛሬ እስረኛ መጠየቅን። በስልጣን ዘመናቸው እስር ቤትን ቢጎበኙ እስር ቤትን ጥሩ ቢያደርጉት ኖሮ ፀሐያቸው ስታዘቀዝቅ ጥሩ እስር ቤት ውስጥ ያርፉ ነበረ። እያንዳንዱ የምንሰራው ነገር ነገ ለራሳችን ነው። ብዙ ህመምተኞች አሉ ያልጠየቅናቸው። ብዙዎቻችን ሰውየው የሞተ ቀን ይመቸናል፣ ሲታመም ግን አይመቸንም።
አንድ አመት ሙሉ ያልጠየቅነውን ለመቅበር እንቻኮላለን? አዎ፣ ያላደረግናቸው ነገሮች እነሱ እርካታችንን ይዋጉታል። ሰው በህይወቱ እርካታ ሲያጣ ይሉኝታ ያጣል። ገበናውን በአደባባይ መናገር ይጀምራል። እርካታ ማጣት ሞልቶ የሚገነፍል ነው። እርካታ ማጣት ይሉኝታ የሚያሳጣ ነው። እርካታ ያጡ ባለጠጎች፣ እርካታ ያጡ ታላላቅ አዛዦች በአደባባይ ሕይወቴ ደስታ የለውም ብለው ተናግረዋል። በማቴዎስ ወንጌል በምዕራፍ 19 ቁጥር 16 ጀምሮ የምናገኘው ይሄ ሰው እርካታ ስለ ማጣቱ በአደባባይ ለጌታችን ለኢየሱስ ክርስቶስ ተናዘዘ። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን ላድርግ አለው። ይሄ ሰው አለመርካት እየተዋጋው ስለነበረ አድራሻ ያደረገው ትክክለኛውን ቦታ ነው። በሕይወታችሁ እምባ እምባ ይላችኋል፣ ክርስቶስ ጋር አልቅሱ። በሕይወታችሁ ትካዜ ይዋጋችኋል፣ ለእግዚአብሔር ንገሩ። አድራሻውን ያገኘ ጥያቄ ባይመለስ እንኳ መልስ ነው። አድራሻውን ያገኘ ጥያቄ ባይመለስ እንኳ መልስ ነው። መምህር ሆይ የዘላለምን ሕይወት እንዳገኝ ምን ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው አለው። ምን ማለት ነው? ሕግጋት ሁሉ አንድ ናቸው። አስረኛውን ሕግ መሻር አስሩን መሻር ነው። የመጀመሪያውን መጠበቅ ሁሉንም መጠበቅ ነው። ሕግጋት በባህሪያቸው አንድ ናቸው። መልካም የሆነው አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። ወደ ዘላለም ሕይወት ብቻ አይደለም፣ ወደ እርካታ ሕይወት መግባት ብትወድም ትእዛዛትን ጠብቅ። ትእዛዛት ካለ መርካት ከባዶነት ይጠብቁናል። እምንጠብቀው ትእዛዝ እርሱ ይጠብቀናል። እርሱም የትኞቹን አለው? የሚታወቅ ነገርን፣ የአደባባይ ምስጢርን ጠየቀ። የሰው ልጅ ሕግ ባይሰጠውም የጽሑፍ ሕግ ባይረቀቅለትም በሕሊናው ላይ የእግዚአብሔር ትእዛዛት በተፈጥሮ የተጻፉበት ነው። የተማረም ያልተማረም፣ የተሰበከም ያልተሰበከም ክፉ ክፉ ደግም ደግ መሆኑን ያውቃል። ኢየሱስም አትግደል ብሎ ጀመር። በጌታችን በኢየሱስ ክርስቶስ ሕግ መሰረት መግደል ብዙ አይነት ነው። አንዳንድ ሰዎችን በንቀት ቀና እንዳይሉ አድርገን እንገላቸዋለን። አንዳንድ ሰዎችን በስድብ እንዳይራመዱ አድርገን እናሽመደምዳቸዋለን። መግደል የአካል ብቻ አይደለም፣ የህሊናም ነው። መግደል የስጋ ብቻ አይደለም፣ የነፍስም ነው። አትግደል። ዘሩን፣ ጎሳውን፣ ቤተሰቡን እየቆጠርን ስንሰድበው እሱ መግደል ነው። አላማችን ቀና ብለህ ከኔ ጋር ልትራመድ አይገባም የሚል ነው። ከኔ ጋር ህይወትን መጋራት አትችልም የሚል ነው። የህይወት ባለቤት እግዚአብሔር ነው። ሰውን እግዚአብሔር በሰጠው ነገር መናቅም መሳደብም በፈጣሪው ላይ ጠላት አድርጎ ማነሳሳት ነው። ሰውን እግዚአብሔር በሰጠው ነገር መስደብ መናቅ በፈጣሪው ላይ ጠላት አድርጎ ማነሳሳት ነው። ለምንድን ነው ስጡ የተባላችሁት? መስጠት አምልኮ ስለሆነ ነው። እናንተ ለድሃው ስትሰጡ አለ አንተ አምላኬ ተመስገን ይላል።
በእናንተ ገንዘብ እግዚአብሔር ሲመለክ በረከት ይመጣላችኋል። በእናንተ ስድብ እግዚአብሔር ሲመረር ደግሞ መርገም ይመጣል ማለት ነው። አትግደል። ብዙዎችን ገለናቸዋል። ራእያቸውን አጣጥለናል። ህልማቸውን ቀጭተናል። መቼም በአገራችን የድንጋይ ብርድ ልብስ ለብሰን ነው የምንኖረው። ከመካከል አንድ የነቃ ካለ አትረብሸን ብለን የብረት ዘነዘና እናሳርፍበታለን። ማሰብ የሚፈራበት አገር፣ ማወቅ የሚያሰድድበት አገር፣ መልካም ማድረግ የስድብ ናዳ የሚያሸክም አገር ላይ ነው ያለ ነው። ፈረንጆቹ አይወዱንም ነው የምንለው፣ እኛስ ራሳችንን እንወደዋለን። እኛ የገደልናትን ያህል ኢትዮጵያን ሌሎች አልገደሏትም። አትግደል። መግደል ብዙ አይነት ነው። ሀገርን በስልጣን የሚገድል አለ። ቤተ ክርስቲያንን በስህተት ትምህርት የሚገድል አለ። ቤተሰቡን በዝሙት በስስት የሚገድል አለ። የወለደውን ልጅ ክዶ ልጁ ሲያድግም አያየው። ልጁ ጎዳና ወጥቶ ሲደባደብም አያየውም። ትምህርቱን ሲማር አያየውም። ሲመረቅ ልጄ እኮ ነው። ደፋር ወንዶች፣ ደፋር አባቶች ያሉበት ምድር ነው። ይሄ መግደል ነው። ይሄ መግደል ነው። የሚያሳዝነው ደግሞ ካሳደጓቸው እናቶቻቸው ያላሳደጓቸውን የሚፈልጉ ልጆች ያሉበት ሀገር ነው። የተገኘውን ፍቅር ንቀው ያልተገኘውን የሚያሳድዱ ናቸው። ፍቅርም ጡር አለው ወገኖቼ። አትግደል። መግደል ብዙ አይነት ነው። ምናውቀው ነው። በሀገራችን የሚጀመር እንጂ የሚፈጸም ነገር ብዙ አናይም። ጥቂት ሰዎች ብቅ ብቅ ሲሉ እናያለን። ለዘላለም ሊያከትሙ ነው። ጥቂት ከዋክብቶች በራ በራ ሲሉ እናያለን። ለዘላለም ሊጨልሙ ነው። አገራችን ከራሷ ምሁር የፈረንጅ መሀይም የምታከብር አገር ናት። መግደል ብዙ አይነት ነው። ብዙ አዋቂዎችን፣ ብዙ ፈላስፎችን፣ ብዙ ጠቢባንን፣ ብዙ ቅኖችን ሰብረናል። ገለን ሕይወት የምንፈልግ ሞኞች ነን። ጌታ ቀጠለ፣ አታመንዝር አለው። ማመንዘር የምናውቀው ትርጉም አለ፣ ለእሱ ማብራሪያ አንሰጥም። የእውቀት ዘም አለ፣ ሁሉን ማወቅ የሚፈልግ በዚህ ካልበላው በዚህ ይበላለው የሚል እውቀት። እግዚአብሔር የሰጠው አእምሮ እንዳይባክን የምንመግበው ምግብ ነው። እውቀት ያበላል ስልት አይደለም። እውቀት በራሱ ሀብት ነው። እውቀት በራሱ ሞገስ ነው። እውቀት በራሱ የመኖር ምስጢር ነው። እግዚአብሔር ለአንዳንድ ሰው የኪስ ሀብት ይሰጠዋል። ለአንዳንድ ሰው የጭንቅላት ሀብት ይሰጠዋል። ዘመናችን አስፈሪ የሆነው ሁሉም ነገር ገንዘብ ነው ተብሎ መታሰቡ ነው። አዎ የሰው ልጆች ልከኛ ኑሮን ስለተጸየፉ የሚያስፈልጋቸውን ሳይሆን የሚጠብቁትን ሀብት ስለሚከጅሉ ገንዘብ ንጉሥ ሆኖ በዙፋን ተቀምጦ እየገዛን ያለው ባለፉት ዘመናቶች ሁሉ በአገራችን የሚነገሩ ዜናዎች የሚሊዮን ዜናዎች አለባቸው። የብር ዜና አለባቸው። ስለዚህ ትውልዱ
አንድ ብሎ ሳይቆጥር ስለ ሚሊዮን ነው የሚያስበው። ደረጃ ያለው እድገት እንዲጠላ ሆኗል። የዚህን ወር ደሞዙን ሳይበላው ሌላ ስራ ያፈላልጋል። እርካታ የለሽ ትውልድ፣ ዘማ ትውልድ፣ በአንድ የማይረጋ ትውልድ ተፈጥሯል። ይሄ እያደገ መጥቶ የሃይማኖት ዘማዎችን ወልዷል። እንደ ወጥ ቀማሽ በየእምነት ድርጅቱ ሲያስሱ የሚኖሩ በማይመለስ እድሜ የሚቀልዱ ብዙ ወገኖች ናቸው። የወገኖቼ ካመንን በኋላ እኮ ያለን እድሜ ለአምልኮና ለመታዘዝ ለአገልግሎት አይበቃም። ማመን ብቻውን እኮ አይደለም፣ አምልኮት አለ፣ ከዚያ በኋላ መታዘዝ አለ፣ ማገልገል አለ። በሃይማኖት ዘማነት እምነትን የሚተረጉሙበት ዘመናቸውን የጨረሱ ብዙዎች ናቸው። አህያ ክብር መስሏት እኛ ያልፈሳንበት ዳገት የለም ማለች ይባላል። እኛ ያላየነው የእምነት ተቋም የለም የሚሉ ሰዎች፣ ይሄ ውርደት ነው፣ ክብር አይደለም። አትስረቅ። መስረቅ እኛ ብዙ የምናውቀው ነገር አለ። ስለ መስረቅ እኛ የምንኮንናቸው ሌቦች እነማን ናቸው? እኛ የምንኮንናቸው ሌቦች እርቧቸው የነጠቁትን ነው። ሚሊዮን የዘረፈውንማ እናወድሰዋለን። ሲሾም ያልበላ ሲሻር ይቆጨዋል እንለዋለን። ብዙ ሌባ ባለስልጣናት ከኋላ የትዳር ጓደኞቻቸው ግፋ በል የሚሏቸው ናቸው። አንተ በምን ትለያለህ ከዚህ ሁሉ? ወገኖቼ አለመስረቅ እንደ ነውር የሚቆጠርበት ዘመን ላይ ነው ያለ ነው። እያንዳንዱ ሰራተኛ ደሞዜ አይበቃኝም የሚል አስተሳሰብ ውስጥ ነው ያለው። አትስረቅ። የሌላውን ስም፣ የሌላውን ክብር፣ የሌላውን ስራ፣ የሌላውን ልፋት አትስረቅ። ዘመኑ የምታዩት ነው። ታጥቦ ቀረብ ዘመን ነው። ቀምቶ ማውራት ነው። ከአዋቂው ይልቅ ጆሮ ጠገቡ የበዛበት ዘመን ነው። አትስረቅ ብዙ አይነት ነው፣ ብዙ አይነት ነው። የሰውን ፍልስፍና የሰረቁ ብዙ ሰዎች አሉ። የሰውን ጥረት የሰረቁ ብዙ ሰዎች አሉ። የሌላውን ክብር ሰርቀው የኔ ነው ያሉ ብዙ ሰዎች አሉ። ዶክትሬት ሎሬትነት የሚሸጥበት ዘመን ላይ ነው ያለ ነው። አንዳንዶች በየዓመቱ ለሎሬትነት ለዶክተርነት ይከፍላሉ ሲባል ሰምቻለሁ። አትስረቅ። ያንተ ያልሆነው የኔ አይደለም ብለህ ለዘላለም አርቀው። የሚሰጥ አምላክ እያለ ለምን ትሰርቃለህ? ለምኑ ይሰጣችኋል የሚል አምላክ እያለ ለምን ትነጥቃለህ? በሐሰት አትመስክር። በሐሰት መመስከር ምን ማለት ነው? እማናውቀውን ነገር አውቃለሁ ማለት ነው። በለው ሲባል በለው ነው የምንለው። ገብቶት ከሚጣላ ሳይገባው የሚጣላ ብዙ ነው። የሴቶች ጥቃት ይቁም እየተባለ ሁሉም መፈክር ይዞ ሰልፍ ይካሄዳል አሉ። ሰውየው ማኪያቶ እየጠጣ ግማሽ ላይ አድርሶታል። ሞቅ አለው ሰልፉ፣ ተቀላቀለ። ግማሽ ላይ ሲደርስ ሁሉ መፈክር ይዞ እሱ አልያዘም። አንድ የወደቀ መፈክር አገኘ። ብድግ አድርጎ ሲጓዝ መጨረሻ ላይ ሲያየው መሽናት ክልክል ነው የሚለው። ያልገባን ሰልፍ ወገኖቼ፣ ያልገባን ፖለቲካ፣ ያልገባን ፍልስፍና፣ ነገር ግን እንደገባን አድርገን የምንጣላበት ብዙ ነው። በሐሰት አትመስክር። የሰው የስሙም ጠባቂ ነህ ማለት ነው። ወገኖቼ በሐሰት ምስክርነት ስንቱ ሰው ጥላሸት ተቀብቶ እግዚአብሔር የፈጠረውን ፀሐይ ለማየት ተሳቋል። ስንቱ ትዳር ፈርሷል።
እናትና ልጅ ተለያይተዋል። በሚታሰር አንደበታችን ሌላው አካላችን ሁሉ ሕያው ሆኖ የመጨረሻው ሰዓት ላይ ቀድሞ የሚታሰረው አንደበታችን ነው። ዘግይተን አፍ የፈታ ነው ቀድመን ነው የምንዘጋው። በዚህ አንደበት ሐሰት መመስከር በእውነት ተገቢ አይደለም። በፍርድ ቤት አካባቢ የሚኖሩ የሐሰት ምስክሮች አሉ። ተከፍሏቸው ነው የሚመሰክሩት። ከድሮ ጀምሮ እስካሁን ድረስ አሉ፣ ሲገድል አይቻለሁ ብሎ የሚመሰክሩ። በሐሰት ምስክርነት ንጹሑ ረክሶ እርኩሱ ተቀድሶ ይመለሳል። በሐሰት ምስክርነት ፍርድ ይዛባል። ሀገራችን በዚህ ከታመሙ ሀገሮች ቀዳሚ ናት። በለው ነው ባልገባን ነገር ባላጣራ ነው ነገር ሆበል ነው የምንለው። ብዙ ጠቦቻችን ብዙ የተካፈልናቸው የደቦ ጠቦቻችን ሁሉ ርዕሱን የሚያውቁት የጀመሩት ብቻ ናቸው። አዎ ግደለው ሲባል ለምን ማለት አለብን? እገሌ ጥፋ ሲባል ለምን ማለት አለብን? በሐሰት አትመስክር። የሐሰት ዜና አታሰራጭ። አባትና እናትህን አክብር። ወገኖቼ አባትና እናትን ማክበር እናትና አያትን እያስለፈለፉ ቪዲዮ መልቀቅ ከሆነ የአሁኑ ትውልድ ፈጽሞታል። ዛሬ በእያንዳንዱ ቤተሰብ ውስጥ ብትገቡ ትዕዛዙ ተገልብጦ አባትና እናቶች ልጆቻቸውን ያክብሩ ተብሏል። በተገለበጠ ትዕዛዝ ውስጥ ነው የምንኖረው። ትንሹ ልጅ ሳይቀር ዝም በሉ ይባለው። በየቤቱ ስንሄድ ልጅ ጳጳስ ሆኖ ነው የምናየው፣ ተፈርቶ ነው የምናየው። ወላጆች ልጆቻቸውን እየፈሩ ነው ያሉት። ልጆቹም ብዙ ማስፈራሪያ አላቸው። ወገኖቼ ከፈሩለት የማያስፈራራ ፍጡር የለም። አባትና እናትህን አክብር ማለት አትሳደብ ብቻ አይደለም፣ እማማና አባባ በል ብቻ አይደለም። እሱማ ጠገብ ነው፣ ተግባር። ሲደክሙ እርዳቸው፣ ሲታመሙ ጠይቃቸው፣ አለሁ በላቸው ማለት ነው። ፍጹም ራሳችንን በማንገነዘብበት ዘመን አባትና እናት ባለ አደራችን ነበሩ፣ ተወጥተዋል። ራሳቸውን መርዳት በማይችሉበት በህሊናና በአካል በሚደክሙበት ዘመን እኛ ልንቆምላቸው ይገባል። አዎ ለእናትና ለአባት ሰራተኛ መቅጠር ብቻ አይደለም፣ እኛም መጎብኘት አለብን። ከገንዘቡ በላይ ፍቅራችንን ይፈልጉታል። አባትና እናትህን አክብር። እንደውም መጽሐፉ ቃል ኪዳን ያለው በረከት ያለው ብቸኛ ትእዛዝ ነው የሚለው፣ እድሜህ በምድር ላይ እንዲረዝም ነው የሚለው። እግዚአብሔር በሰጠ ምድር ላይ እድሜህ እንዲረዝም አባትና እናትህን አክብር። ስለዚህ ሰው አባትና እናቱን የማያከብር ከሆነ እድሜው ያጥራል ማለት ነው። መምህራኖቻችን ቀለም ያስቆጠሩ እነዚህ ሁሉ አባት ናቸው። የአገር መሪዎች አባት ናቸው። የህዝብን አለቃ አትርገም ይባላል ይላል መጽሐፉ። ምክንያቱም እሱ ሲረገም አገሩን ነው የሚያስረግመው። ባልንጀራህን እንደ ራስህ ውደድ አለው። የተፈቀደ ራስ መውደድ አለ እኮ፣ ያልተፈቀደ ራስ መውደድም አለ። ባልንጀራህን እንደ ራስህ ውደድ። የብዙዎቻችን ምናልባት ችግራችን ባልንጀራችንን ከራሳችን በላይ መውደድ ሊሆን ይችላል። የመጀመሪያው ባልንጀራን እንደ ራስ መውደድ ነው። ለራስ እንደምታስበው ለባልንጀራ አስብ። ጠዋት ተነስተን ፊታችንን የምንታጠበው፣ ልብሳችንን የምንለብሰው፣ ቁርሳችንን የምንበላው ራሳችንን በመልካም ስለምንወደው ነው።
ለራስህ እንደምታስበው ለባልንጀራ አስብለት። ዛሬ ወገኖቼ እንኳን ለጎረቤት አይደለም አካል ለተባለው ትዳር እንኳ ይሄ ነገር እየጎደለ ነው ያለው። ብዙ ቤት በፉክክር እኔ ታምሜ ያልጠየቀችኝም ብሎ እሷ ስትታመም ባል ቤት ጥሎ ይሄዳል። እኔ እርቦኝ አላበላችኝም ብሎ እሷ ስትራብ በውጭ ዓለም ያለው የሀገራችን ሰዎች ትዳር ከሽርክና ማይሻል ነው። ከዘመናዊነት ብዙ የሚወሰድ እኮ አለ ወገኖች። ራስ ወዳድነት እንዴት ይወሰዳል? ባልንጀራን እንደ ራስ ውደድ። ጎበዙም ይህንማ ሁሉ ከሕፃንነት የጀምሬ ጠብቅ ያለው ደግሞስ የሚጎርለኝ ምንድን ነው አለው። ይሄ ሰውዬ እየዋሸ አይደለም፣ እውነት ነው የሚናገረው። ጌታም አልነቀፈውም። በሕይወት ዘመኑ እነዚህን ትእዛዛት በሙሉ ፈጽሟል። ይህን ሁሉ አርጌ ለምንድን ነው እርካታ ያጣሁት እያለ ነው ያለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠ ለድሆች ስጥ፣ መዝገብም በሰማያት ታገኛለ። መዝገብ ምን ማለት ነው? ድልብ ሀብት። መዝገብ ምንድን ነው? የአንዳንድ ሰው ንብረት ተዝረክርኮ ነው የምታዩት አደለ? የአንዳንድ ሰው ንብረት ግን በባንክ ደብተሩ ላይ በቁጥር ነው ያለችው። የተሰበሰበ ሀብት፣ የተዘገነ ሀብት፣ የተመዘገበ ሀብት ማለት ነው መዝገብ። መተህም ተከተለኝ አለው። ይሄ ነገር ለሁሉ ሰው ይሆን ስናየዋለን። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ንብረቱ ክርስቶስን ለመከተል እንቅፋት ሆነበት። ይሄ ሰው ማን ነው? ይሄ ሰው በኑሮና በሕይወት መካከል የሚንገላታ ሰው ነው። ኑሮ ወደዚህ ይስበዋል፣ የዘላለም ሕይወት ደግሞ ወደዚህ ይስበዋል። በዛ መሃል የተወጠረ ሰው ነው። አንዳንድ ጊዜ ለራሳችን እንለዋለን፣ ለመኖርማ ግድ መዋሸት አለብን እንለዋለን። መልሰን ደግሞ የሕይወታችን ነገር ያሳስበናል። ይሄ ሰው እርካታን የሚፈልግ ሰው ነበረ። ለእርካታ የሚያስፈልገውን መታዘዝ ግን እምቢ ብሎ የሄደ ሰው ነው። ይህ ሰው በሕይወቱ አክብሮት ያለው ሰው ነው። መምህራንን በመምህራን ደረጃ፣ ሰዎችን በሰውነታቸው ልክ፣ ሴቶችን በሴትነታቸው ጾታ፣ ወንዶችን ልክ እንደዚሁ የሚያከብር ሰው ነው። እንዴት እርካታ አጣ? ይሄ ሰው ለማወቅ ፈቃደኛ የሆነ ሰው ነው። ዝግ ሰው አልነበረም። አውቄ ጨርሻለሁ ብሎ የሚያስብ ሰው አልነበረም። ይሄ ሰው የሽፍንፍን ኑሮ ያለው ሰው አልነበረም። በአደባባይ ነው አለመርካቱን የተናገረው። ሕይወቱ ግልጽ ነበረ። የጓዳና የሳሎን ማንነት አልነበረውም። ይሄ ሰው የሚመጣውን ሕይወት ያምናል። ሕይወት ምድር ላይ ታበቃለች ብሎ የሚቀበል ሰው አልነበረም። የጽድቅና የኩነኔ ነገር የሚያሳስበው ሰው ነበረ። አንድ የምንወደው ጥቅስ አለ አይደለ? የከበደ ሚካኤል ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። ደስ የሚል ነው አይደለ? ግን ጽድቅና ኩነኔ አሉ። ጽድቅና ኩነኔን ማመን ሃይማኖት ነው። ለበጎ ስራዬ ዋጋ፣ ለክፉ ስራዬ ቅጣት የሚሰጥ ፈራጅ አለ ብሎ ማመን ሃይማኖት ነው። በዛ ስሌት ከሆነ የምንታዘዘው እምነት የለንም የለንም ወገኖቼ። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም በሚለው ግጥም ሳይሆን የዘላለም ሕይወት መኖሩን አምነን መታዘዝ አለብን። መታዘዛችን ብቻ አይደለም፣ ለምን በምን ምክንያት ታዘዝን እሱ ይታያል። እግዚአብሔር ወራጁን አይደለም የሚባርከው፣ ምንጩን ነው የሚባርከው። ስራውን አይደለም፣ ስራው የተሰራበትን ልቡን እግዚአብሔር ያያል። እሹም ቤት የሚሄደው ዶሮና በግ ሁሉ እኮ ደስ ይላል ተግባሩ። ምንጩ ምንድን ነው?
ጉቦ ነው እሱ ነው ኃጢአቱ። ብዙ ለመቀበል ነው ትንሽ የምንሰጠው። ይሄ ሰው የሚመጣውን ህይወት የሚያምን ሰው ነው። ይሄ ሰው ጨዋ ሰው ነው። ህይወቱ እንከን የሌለው ሰው ህይወቱ ይሄ ቀረሽ የማይባለው ሰው ነው። ይሄ ሰው መንግስት በወንጀል የሃይማኖት ሰዎች በኃጢአት የሚከሱት አልነበረም፣ ግን እርካታ የለውም። ይሄ ሰው ከህፃንነቱ ጀምሮ ትእዛዛትን ለመጠበቅ የሚፈልግ የህፃንነት ሩጫ የወጣትነት እሳትነት ያላሸነፈው ሰው ነው። የጎደለውን አያውቅም። ባዶነት ግን በውስጡ ይጮሃል። ወገኖቼ ባዶነት ድምፅ አለው። በዚህ ዓለም ላይ ከሚሰሙ ጩኸቶች ሁሉ የከፋው የባዶነት ጩኸት ነው። ይሄ ሰው ሶስት ነገሮች ነበሩት። የመጀመሪያ ወጣት ነው፣ ጎበዙም ስለሚል ወጣት ነው። ሁለተኛ ይሄ ሰው የምኩራብ አለቃ ባለስልጣን ነው። ሶስተኛ ይሄ ሰው ባለጠጋ ነው። እነኚህ ሶስት ነገሮች በአንድነት ለሰው ላይ ይገናኙ ይችላሉ። ወጣት ስትሆኑ ጉራ እንጂ ብር ላይኖር ይችላል። ይሄ ሰው ሀብታም ወጣት ነው። ወጣት ስትሆኑ ትዕቢት እንጂ ስልጣን ላይኖር ይችላል። ይሄ ሰው ባለስልጣን ነው። እነኚህ ሶስት ነገሮች በአንድ ጊዜ ተገናኙለት ለጠቢቡ ሰለሞን ነው። ሰለሞን አዋቂ ነበረ፣ ጥበበኛ። ሰለሞን ባለጠጋ ነበረ። ሰለሞን ባለስልጣን ነበረ። ግን ሁሉ ከንቱ የከንቱ ከንቱ ነው አለ። ሁሉ ከንቱ ነው። መጽሐፈ መክብብን ድሃ ቢጽፈው ኖሮ ስለሌለው ነው እንል ነበር። እግዚአብሔር እንኳን በሰለሞን አጻፈው። አዎ ሰለሞን ሁሉ ከንቱ ነው አለ። ከሱ በፊትም ከሱ ኋላም እንዳይነሳ አድርጎ በጥበብ የባረከው ሰው ነበረ። ሰሎሞን የመጨረሻውን ስልጣን ንግስናን የያዘ ሰው ነበረ። ባለስልጣናቱ ሲስቁ ታያላችሁ አይደለ? ለደቂቃ እኮ ነው፣ ለቴሌቪዥን መስኮት ነው። ሲሳሳሙ ታያላችኋል። እነሱን ከሚመስል ባለስልጣን ጋር የሚስማቸው የለማ። ሲገናኙ ግድ መሳሳም አለባቸው። በፕሮቶኮል ተወጥረው ነው ያሉት፣ ከሰው ጋር ተራርቀው ነው ያሉት። ሳቁ ሁሉ የተለካ የተጠና ነው፣ ህይወት ያለው አይደለም። ይኸው ሰለሞን ነገረና ከንቱ ነው አለ፣ ባዶ ነው አለ። ከፀሐይ በታች ነው፣ ግን ከፀሐይ በላይ እውነት አለ። ይሄ ሰው ወጣት ነው፣ የምኩራብ አለቃ ነው፣ ባለጠጋ ነው። እነኚህ ሶስት ነገሮች በአንድ ጊዜ ተገኝተውለታል። ነገር ግን ምን የለውም? እርካታ የለውም። የምታዩት ነው። በሀገራችን 50 ዓመት ነግደው ያላገኙትን ባለጠጎቹ በአንድ አዳር ወጣቶቹ እያገኙ ነው ያሉት። ነገር ግን ምን የላቸውም? እርካታ የላቸውም። መረጋጋት የላቸውም። ሰላም የላቸውም። አዎ ገንዘብ ገንዘብ የሚገዛውን ነገር ብቻ ነው የሚያስገኘው፣ ሰላምን አያስገኘው። ሰላም ውድ ናት፣ በገንዘብ አትገዛም። አንድ የኖርዌይ ጸሐፊ ምን አለ መሰላችሁ? ላንብብላችሁ። ስለ ገንዘብ ነው የተናገረው። በገንዘብ ምግብ መግዛት እንችላለን፣ የምግብ ፍላጎትን መግዛት ግን አንችልም። በገንዘብ መድኃኒት መግዛት እንችላለን፣ ጤናን መግዛት ግን አንችልም። በገንዘብ ምቹ አልጋ መግዛት እንችላለን፣ እንቅልፍን ግን መግዛት አንችልም። በገንዘብ እውቀትን መግዛት እንችላለን፣ ጥበብን ግን መግዛት አንችልም። በገንዘብ ብልጭልጭ ነገሮችን መግዛት እንችላለን፣ ውበትን መግዛት ግን አንችልም።
በገንዘብ ራሳችንን ግርማ ሞገስ ማላበስ እንችላለን፣ አፍቃሪነትን ግን መግዛት አንችልም። በገንዘብ ሊያስቁን የሚችሉ ነገሮችን መግዛት እንችላለን፣ ደስታን ግን መግዛት አንችልም። በገንዘብ ጓደኞችን ማፍራት እንችላለን፣ እውነተኛ ወዳጅን መግዛት ግን አንችልም። በገንዘብ አገልጋዮችን መቅጠር እንችላለን፣ ታማኞችን መግዛት ግን አንችልም ብሏል። ገንዘብ አቅሙ ደካማ ነው። ገንዘብ ቢገኝ ሁሉም ነገር የሚገኝ ይመስለናል። ገንዘብ በጣም አስፈላጊ ነገር ነው። እዚህ ለመምጣት ገንዘብ አስፈልጓችኋል። ገንዘብ ማህበራዊ ቅብብሎሽን የሚያሳልጥ ነው። ገንዘብ የሚባል ነገር በዚህ ሰዓት ላይ መንግስት ለቅሞ ከሰው እጅ ባዶ ቢያደርገው ሰው መባላት ይጀምራል። ገንዘብ ማህበራዊ ቅብብሎሽና ሰላምንም ጭምር ሊያመጣ ይችላል፣ ማህበራዊ ሰላምን። ግን አሁንም አቅሙ ምንድን ነው? ውስን ነው። ገንዘብ ካለ በሰማይ መንገድ አለ። መንግስተ ሰማያት ሳይሆን አውሮፕላን ነው። ብዙ ሰዎች ድሃ በጸሎቱ ባለጠጋ በምጽዋቱ ይላሉ። የእግዚአብሔር ትእዛዝ ቡፌ አይደለም፣ መርጠን የምናነሳው አይደለም። ባለጠጋ መጸለይ አለበት። አዎ ምድራችንን ስንመለከተው ዘመናችንን ስናየው ልክ እንደዚህ ሰው የባለጠጋ ወጣቶች የበዙበት ዘመን ነው። ብዙ ወጣቶች በዓለም ላይ እርካታ በማጣት ይሰቃያሉ። ራሱን የሚያጠፋ ሽማግሌ እንዳይመስላችሁ። እድሜ ለምኑልኝ ነው የሚለው። 80 ደርሶ 10 እንዲጨምርልኝ ነው የሚለው። በራሱ የሚጨክን ወጣት ነው። ለምን? ወጣቶች እርካታ ማጣት ስለሚዋጋቸው ነው። ለሕይወት ያላቸው እውቀት ውስን ነው። የዛሬ አለመሆን የዘላለም አለመሆን ይመስላቸዋል። ወጣቶች ከስራ ይልቅ በተአምራት ያምናሉ። ሁሉ ነገር ቁጭ እንዲላቸው ወርዶ እንዲቀርብላቸው ይፈልጋሉ። እግዚአብሔር ሕይወት አሰልቺ እንዳትሆን ይህን አላደረገም። አንድን ነገር ፈልጎ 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 ማግኘት እዛ ውስጥ ያለውን እርካታ እግዚአብሔር ያውቀዋል። ሁሉም ነገር ሳንፈልግ እንዲቀራርብልን፣ ሳንጥር እንዲገኝልን አላደረገም። መስዋዕትነት ካልተከፈለ ሁሉም ነገር ጣዕም የለውም። የሚጣፍጥ ነገር ሁሉ ዋጋ የከፈልንለት ነው። ብዙ ባለጠጎች በዓለም ላይ በሕይወታቸው እርካታ በማጣት ሕይወታቸውን እንደ ቀጩ ታሪካቸው ይነግረናል። ከድሆች ይልቅ ባለጠጎች በሕይወታቸው ይወስናሉ። ከአፍሪካ ሀገራት ይልቅ በባለጠጋ ሀገር ያሉ ራስን በማጥፋት አንደኛውን ደረጃ ይዘውታል። ገንዘብ እድሜ አይቀጥልም። ለምን እንደምትኖር ማወቅ ብቻ ነው እድሜን የሚቀጥል። እምትኖርለት አምላክ ከሌለ፣ እምትኖርለት ፍቅር ከሌለ ገንዘብ ብቻውን አንድ ቀን የማሳደር አቅም የለውም። አዎ ይህ ሰው ወደ ክርስቶስ የመጣው በአደባባይ የጠየቀው በሕይወቱ አለመርካት ስለነበረ ነው። ወጣት ነው፣ ባለጠጋ ነው። በዚህ ዘመን ያሉ ወጣቶች ባለጠጎች ባለመርካት የሚሰቃዩ ወደ ክርስቶስ መምጣት አለባቸው። ጌታችን የሰጠው መልስ ግን ግልጽ ያለ ነው። ያለህን ሸጠህ ለድሆች ስጥ፣ መጥተህም ተከተለኝ። በሕይወታችሁ እርካታ የምታጡት የጌታ መልእክት ነው፣ ድሆችን ስለምትረሱ ነው። በሕይወታችን ልናገኝ ልንሾም ልንሸለም እንችላለን። እርካታ የምናጣው ድሆችን ስንረሳ ነው። አብዛኛው በሀገራችን ባለስልጣን የድሃ ልጅ የነበረ ነው። አብዛኛው ባለጠጋ ድሃ የነበረ ነው።
ከፍ ሲል ከፍ ያለ ጥዋ ፈልጎ መጠጣት ይፈልጋል። ድሃን ይረሳል፣ ችግረኛን ይረሳል፣ ያከበረውን ሕዝብ ይረሳል። ብዙ ባለጠጎች የብልጥግናቸው ምስጢር የድሃ ሰራተኞቻቸው ጉልበት ነው። ብዙ ነገስታት ተኝተው የሚያድሩት ድሃ ወታደር እየጠበቃቸው ነው። ጥዋ የሚጠጡት ግን ከባለጠጎች ጋር ነው። አዎ ድሆችን የረሳ ሕይወት እርካታ የለውም። ድሆችን ስንረሳ በሕይወታችን ባዶነት ይሰማናል። ድሆች ከምንሰጣቸው በላይ ይሰጡናል። እኛ ገንዘብ፣ እነሱ እርካታ ይሰጡናል። አዎ እግዚአብሔር በሕይወታችሁ ያስቀመጠውን እርካታ ለማግኘት የባህር ዳርቻ መሄድ፣ ድንበር ተሻግሮ አገር መጎብኘት አይደለም። የሕይወታችን እርካታ ያለው የድሆች ጉድለት ውስጥ ነው። ሳምንቱን እንቀጥላለን። ለአምላካችን ለእግዚአብሔር ምስጋና ለሕዝባችን በረከት ይሁን። እግዚአብሔር በሕይወታችን እርካታን እንዲያበዛልን የልብ ሰላምና የነፍስ እረፍት እንዲሰጠን ቅዱስ ፈቃዱ ይሁንልን። ድሆችን የሚያስብ ወጣትነት፣ ድሆችን የሚያስብ ባለጠግነት፣ ድሆችን የሚያስብ ባለስልጣንነት እግዚአብሔር ያድለን። የሁሉ አምላክ እግዚአብሔር እናመሰግንሃለን፣ ስለ ጊዜው ስለ ሰዓቱ ለአንተ ክብር ውዳሴ እናቀርብልሃለን። በቸርነትህ ባርከ አዝነህና ራርተ ይህንን ጊዜ ስለሰጠህን ተመስገን። ብዙ ሰው ጌታ ሆይ በሕይወቱ እርካታ አጥቶ ይሰቃያል። የዘላለም ቅዱስ እግዚአብሔር ሆይ ተንጠልጥላ ለምትኖር ነፍስ ሁሉ ዛሬ ማረፍ ይሁን። እግዚአብሔር የዘመናት አምላክ ሆይ ወደብ አላጣች በማዕበል በወጀብ ለምትንገላታ መልሴ ይሄኛው ነው ይሄኛው ነው እያለች ለምትጠነቁል መልሷ ያልሆነውን ነገር ለምትከተል ነፍስ ዛሬ በአንተ በጌታችን በኢየሱስ ክርስቶስ በትንሣኤ ኃይል ጉብኝት ረፍት ይሆንላት። በሕይወታችን ጌታዊ ብዙ እንቅልፍ የምናጣባቸው ነገሮች ጽድቅና ኩነኔ አይደሉም። በሕይወታችን የምንታመስባቸው ነገሮች በእርግጥ የረሃብ ጥያቄዎች አይደሉም። ጌታ እግዚአብሔር ሆይ እንደ ቸርነት የሚበጀንን የሚያስፈልገንን የሚጠቅመንን የምንለይበት ጸጋ ላክልን። እንደ ቸርነት ራሱን ደስታ እንድትሰጠን እንማጸንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።